ኛውን ሀገራዊ ምርጫ ለማከናወን የሚያስችሉ ሁሉም ቁሳቁሶችን ወደ ሀገር ውስጥ በማስገባት ዝግጅት ማድረጉን የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ አደረገ። የቦርዱ የኮሙኒኬሽን ጉዳይ ኃላፊ ሶሊያና ሽመልስ የኮሮና ቫይረስ ስርጭት ተጀምሮ የነበረውን የምርጫ ሂደት በመሃል እንዲቋረጥ ቢያደርገውም ቦርዱ ባለፉት 5 ወራት ሰዎችን ከቦታ ወደ ቦታ የማያንቀሳቅሱ ስራዎችን ሲያከናውን መቆየቱን ገልጸዋል። ቀሪ ስራዎችን የኮቪድ-19ን ታሳቢ በማድረግ በማከናወንና ከፖለቲካ ፓርቲዎችና ከሚመለከታቸው አካላት ጋር በመወያየት ቦርዱ አዲስ የምርጫ የጊዜ ሰሌዳ ይፋ እንደሚያደርግም ነው ኃላፊዋ የተናገሩት። ተጨማሪው የበላይ ተስፋዬ ነው። በመጋቢት ወር 2012 ዓ.ም በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ በወቅቱ ባህሪው በደንብ ያልታወቀው ኮቪድ-19 ሀገሪቱ የጀመረችውን 6ኛ ሀገራዊ ምርጫ ሂደት ወረርሽኙ እንዳያባብሰው ስጋት ጥሏል። ምርጫው የሰዎችና ቁሳቁሶችን ከቦታ ወደ ቦታ መዘዋወር የሚጠይቅ መሆኑና አዲሱ ቫይረስ ደግሞ የዚህ ተቃራኒ ሆኖ መገኘት 6ኛው ሀገራዊ ምርጫ ሂደትን ቅርቃር ውስጥ እንዲገባ በማድረግ ህገ መንግስታዊ ትርጉም እስከመሻት አድርሷል። የህዝብ ተወካዮች ምክር ቤት ሰሞኑ ባካሄደው አስቸኳይ ስብሰባውም ስለ ኮቪድ ባለፉት 5 ወራት ልምድ በመገኘቱና በአጭር ጊዜ ውስጥ የተገነባው ሀገራዊ አቅም በመጠቀም ቫይረሱን የመከላከል መንገዶች ተግባራዊ በማድረግ 6ኛ ሀገራዊ ምርጫውን እንዲደረግ ይሁንታ ሰጥቷል። ለመሆኑ የኢትዮጵያ ብሔራዊ ምርጫ ቦርድ ባለፉት 5 ወራት ምን ሲያከናውን ቆየ? ቀጣይ ቦርዱ ምርጫውን ለማከናወን ምን ዝግጅት ይቀረዋል? የኢትዮጵያ ብሔራዊ ምርጫ ቦርድ ኮሙኒኬሽን ጉዳይ ኃላፊ ሶሊያና ሽመልስ ምላሽም ቦርዱ የሰዎችን መሰባሰብ የማይፈልጉ ስራዎችን ሲያከናውን ቆይቷል የሚል ነው። ባለፉት 5 ወራት የሰዎችን እንቅስቃሴ የማይፈልጉ ከምርጫ አስፈጻሚ ማሰልጠኛ ቁሳቁስ ጀምሮ እስከ ድምጽ መስጫ ቀን ድረስ የሚያገለግሉ ቁሳቁሶች ከውጭ ሀገር ተገዝቶ ወደ ሀገር ውስጥ እንዲገባ ተደርጓል። በምርጫ ቀንም ራስ የምንጠቀምባቸውን ቁሳቁሶች ለምርጫ ቀን የሚያስፈልጉ ሁሉንም ማቴሪያሎች የድምጽ መስጫ ሳጥንን ጨምሮ ግዢ ተጠናቆ የቦርዱ ማከማቻ መጋዘን ገብቷል። የምርጫ ቀን ላይ የሚያስፈልጉ ቁሳቁሶች የግዢም ሆነ ቁሳቁሶች እጥረት አይኖርብንም ማለት ነው። እነሱም ሞሉ ለሙሉ አሟልተናል። ስለዚህ እንደምታውቀው በኮቪድ ሂደት ውስጥም ከሀገር ውጭ ያሉ እንቅስቃሴዎቹ ተገድበው ስለነበረ በካርጎ እነዚህ እቃዎች ከውጭ ሀገር የሚመጡ እቃዎችን ማስገባት ሂደቱ ከተጠበቀው በላይ ረዘም ያለ ጊዜ ወስዷል። ነገር ግን ተጠናቋል። አንደኛው የተጠናቀቀው ስራ የመራጮች ምዝገባ ወረቀትና ካርድ በ5 ቋንቋዎች የተዘጋጁ የምርጫ አስፈጻሚዎች ማሰልጠኛ ማኑዋል፣ የማሰልጠኛ ቁሳቁስ፣ 6ኛው ሀገራዊ ምርጫና አካባቢያዊ ምርጫ ለማድረግ የሚያስችል የድምጽ መስጫ ሳጥንም አሁን በቦርዱ መጋዘኖች ገብተው ተዘጋጅቷል። እስካሁን በአገሪቱ የምርጫ ታሪክ ያልነበረና በምርጫው ታማኝነት ላይ ከፍተኛ ቦታ ያለው የድምጽ መስጫ ቦታ መከለያም ተጠቃሽ ነው። ይህም ከዚህ ቀደም መራጮች በጨርቅና በፕላስቲክ በተከለሉ ቦታዎች ላይ ድምጽ ሲሰጡ የነበረውን ሂደት በማስቀረት መራጮች ነጻ ፍላጎታቸውን በድምጽ መስጫው እንዲያሳርፉም ያደርጋል። አሁን አዲስ የገዛ ነው የድምጽ መስጫ ድምጽ ሲሰው የሚሰጥበት ወቅት መከለያ የሚባል ከዚህ በተለያየ ሁኔታ በጨርቅ ፕላስቲክ ወንፈት ነገሮች ተሸፍኖ ሚስጥራዊ ድምጽ መስጠት ይደረግ ነበር። የድምጽ ሚስጥራዊነት ላይ ብዙ ችግሮች አሉት ይባል ነበር። አሁን ግን የድምጽ መከለያ ድምጽ የሚሰጠው ድምጽ መስጫ ላይ የሚከለልበት ድምጽ መስጫ መከለያ የምንለው ወይም ደግሞ ቡን ገዝተናል። በተጨማሪም 50900 የምርጫ ጣቢያዎች የሚገኙ የምርጫ አስፈጻሚዎች የሚጠቀሙበት ቁሳቁስ ሀገር ውስጥ ማስገባት የኢትዮጵያ ብሔራዊ ምርጫ ቦርድ ባለፉት 5 ወራት ካከናወናቸው ስራዎች መካከልም ይጠቀሳሉ። ምርጫ አስፈጻሚዎች ከመራጮችና ከሌሎች ሰዎች የሚለዩበት አልባሳትን ጨምሮ በምርጫው ቀን ጥቅም ላይ የሚውሉ በርከት ያሉ ግብዓቶችም አሁን ላይ ቦርዱ ዝግጁ መሆናቸውንም አረጋግጧል። ሶሊያና ሽመልስ ጣቀን የሚጠቀሙበት የድምጽ መስጫ ኪት የምንለው አለ። እሱ እንግዲህ በውስጡ ምርጫ አስፈጻሚዎች የሚለብሱት የምርጫ አስፈጻሚዎች መታወቂያ፣ ምርጫ አስፈጻሚዎች የሚጠቀሙበት ማህተም፣ ምርጫ አስፈጻሚዎች የሚጠቀሙበት ማሸጊያ ሲል ይሄ እንግዲህ የደህንነቱን ለመጠበቅ ሴንሲቲቭ ማቴሪያሎች ገብተው የሚታሸግበት ነው። ከዛ በኋላ መልሶ ማክሰፍ አይቻልም እነሱ ሲሎች። ከዛ በተጨማሪ የጽህፈት መሳሪያዎች ያንደናቸው የሚጽፉበት ቀለም፣ ለድምጽ ሰጪዎች ላይ የሚቀባ ቀለም የሚደረግ ማህተም የመሳሰሉትን የያዘ እነዚህ ሁላ የድምጽ መስጫ ቀለታ የሚደረጉ ቁሳቁሶችን የያዘ ኪት ነው። ለእያንዳንዱ ምርጫ ጣቢያ አንዳንድ እንደዚህ አይነት ኪቶች ይኖራሉ። ውስጥ እያንዳንዱ ሁሉ የተሟላበት ማለት ነው። ለ50900 ምርጫ ጣቢያዎች እነሱን ግዢ አጠናቀናል። ሀገር ውስጥ ገብተዋል። ለኛ መጋዘን ላይ ይገኛሉ ማለት ነው። ቦርዱ ባለፉት 5 ወራት በኮሮና ቫይረስ ተጽዕኖ ስር ሆኖ ካከናወናቸው ተግባራት መካከል አቅሙን በቴክኖሎጂ ማሳደግም ይገኝበታል። እንደ ኮሙኒኬሽን ጉዳይ ኃላፊዋ ሶሊያና ሽመልስ ገለጻ የመራጮች ምዝገባ በመዝገብና ካርድ ላይ የሚደረግ ቢሆንም እስከ ድምጽ መስጫ ቀን ድረስ ያሉ መረጃዎችን ለመያዝ የመራጮችን ቁጥር እና የምርጫ ውጤቱን በፍጥነት ለማ ለማሳወቅም ይረዳል። ቦርዱ ከቁሳቁስ ዝግጅት ባሻገርም ለመራጮች ትምህርት ለመስጠት ያመለከቱ 240 ሲቪክ ማህበራትን በምርጫ ህጉ የተቀመጡ መስፈርቶች ጋር ያመለከቱ ሲቪክ ማህበራትን ሰነዱ ሲያረጋግጥም ቆይቷል። በዚህ መስፈርቱን የሚያሟሉ ዕውቅና እንዲያገኙና ሰነድ ያላሟሉ እንዲያሟሉ የማሳወቅ ስራ ማከናውኗል። ታዲያ የምርጫ ሂደት ዝግጅት እዚህ ደረጃ ላይ የሚገኝ ከሆነ ቦርዱ በስድስተኛው ሀገር አቀፍ ምርጫ ለመሳተፍ ካመለከቱ የፖለቲካ ፓርቲዎች ለምን ያለው ፓርቲዎች ዕውቅና ሰጠ የሚለው ጥያቄ ይነሳል። ፖለቲካ ፓርቲዎችን አስመልክቶ የያንዳንዳቸው በ10,000 እና 4,000 የመስራች ፊርማዎችን አስገብተዋል። ስለዚህ ከዚህ ፊት ተደርጎ ማያውቀው የነበረው አንድ አዲስ የጨመርነው ነገር ምንድነው? ከያንዳንዱ መስራች ፊርማ ላይ የራንደም ሳምፕሊንግ የተወሰኑ ሰዎችና አገሪቱ በመላገድ ድረስ የሚገኙ ወረዳዎችን መጣል በትክክል እነዚህ ሰዎች ከዛ ወረዳ ላይ ፈርመዋል የሚለው ነገር ለማጣራት በክልል ቅርንጫፍ ቤቶቻችን አማካኝነት ለየወረዳዎቹ ደግሞ መልሰን ልከናል። ይሄንን የማጣራት ስራ ደግሞ እየሰራን አሁን ደግሞ በየወረዳዎቹ ላይ ያሉ ፊርማዎች ትክክል ናቸው ወይ አይደለም የሚለውን ሳምፕሊንጋችንን ጨርሰን እየሰራ ነው ያለው ነገር ነው። ቦርዱ ያጠናቀቃቸው ስራዎች ታሳቢ በማድረግ የቀሩትን ቅድመ ዝግጅቶች በማጠናቀቅ ስድስተኛ ሀገራዊ ምርጫውን ለማድረግ መቼ አዲስ የምርጫ የጊዜ ሰሌዳ ይፋ ያደርጋል የሚለው ይጠበቃል። ሶሊያና ሽመልስ ቀጣይ ስራዎች የኮሮና ቫይረስ ስርጭት ታሳቢ ያደረገ በመሆኑ ቦርዱ ተነጋግሮ አዲስ የምርጫ የጊዜ ሰሌዳ ያዘጋጃል ብሏል። የሚቀጥለው አዲስ የምርጫ ጊዜ ሰሌዳ ከፖለቲካ ፓርቲዎች ከሲቪክ ማህበራትና ባለድርሻ አካላት ጋር ቦርዱ ከተወያየ በኋላ የመጨረሻውን ቀን ይፋ ያደርጋል። የሚዘጋጀው አዲስ የምርጫ ጊዜ ሰሌዳ ግን ቀሪ ስራዎችን ብቻ ታሳቢ የሚያደርግ መሆኑን ኮሚኒኬሽን ጉዳይ ኃላፊዋ ሶሊያና ሽመልስ አረጋግጠዋል።